አራት አስትሮናንቶች ከመንኩራኩራቸው በመውረድ በማርስ ላይ ያገኙትን ድንጋይ ለምርምር ሲሉ መልቀም ይጀምራሉ። ውስጥ የነበሩት የስራ አጋሮቻቸውም ከርቀት ላይ የሚመጣ ትልቅ ንፋስ እንዳለና ይህም ከዚህ ቀደም ተፈጥሮ ማያቂ የከፋ መሆኑን ይነግሯቸዋል። ውስጥም እንዲገቡ ከተደረጉ በኋላ ግን ቡድኖቹ ከዚህ በኋላ ጉዟቸውን መቀጠል እንዳለባቸው ወይ ደግሞ እዚሁ መቀመጥ እንዳለባቸው ይወያያሉ። ብዙዎቹ መቆየትን ቢመርጡ ኮማንደሩ ወገን ያንን አልፈቀደችም ስለዚህም የሚሄዱ ይሆናሉ። ሊሄዱ ሲሉ ግን ንፋሱ የመንኩራኩሩን የመገናኛ መሳ ጣሊያን ከመንኩራኩሩ እሱንም ለመጠገን በአንድ ላይ በመሄድ ላይ ሳሉ ግን ማርክ ወይም ከቡድኖቹ መሀል አንዱ የሆነው በንፋሱ ይመታና ከጓደኞቹ ተለይቶ ይሄዳል ንፋሱም ከነሱ ጋር የሚያገናኘው መሳሪያ ስላበላሸው በድጋሚ ከነሱ ጋር የሚገናኝበት ምንም አማራጭ የለውም ንፋሱም በጣም አደገኛ እየሆነ በሚመጣበት ሰዓት ግን ውስጥ ያሉት ቡድኖች ውጭ ያሉት ቶሎ እንዲገቡና መንኮራኩሩም ንፋሱን ከዚህ የበለጠ መቋቋም እንደማይችል ያሳውቋቸዋል ኮማንደሯም ሌሎቹን እንዲገቡ ካደረገች በኋላ ግን ማርክን ከሩቁ በመሆን ለመመልከት ትሞክራለች ያቅሟን ብትሞክረም ነገር ግን የተቀሩትን ደግሞ ማዳን ስለነበረባት ወደ ውስጥ እንድትገባ ትደረጋለች። ቡድኑም ከማርስ ከመልቀቃቸው በፊት የጓደኛቸውን ከነሱ መለየት ያስባሉ ናሳም ለህዝቡ በኮንፈረንሱ ላይ የላኳቸው ሰዎች ተልኳቸውን በጥሩ ሁኔታ ማሳካታቸውንና ነገር ግን እንዳለመታደል ከነሱ መሀል አንዱ እንደሞተ ይነግራቸዋል በማርስ ላይ እስካሁን ድረስ ያለውና በአፈረም የተሸፈነው ማርክ በመጨረሻ ይነቃል የለበሰው ልብስም ስለ ኦክስጅን ሌቭሉ በተደጋጋሚ ሁኔታ ይነግረዋል ከተነሳም በኋላ የደረሱበትን ጉዳቶች በሙሉ ይመለከታል ተይዞበት የነበረውንም ገመድ በመቁረጥ ውስጥ ያለው የአየር ግፊት የተመጣጠን እንዲሆን ያደርጋል ወደ ቤዙ መሄድና ወደ ውስጥ ከገባ በኋላ ሆዱ ላይ የቆሰለበትን ቁስል ያቅማል። ቁስሉንም በራሱ እጅ ይሰፋዋል ኮምፒውተሩንም በመክፈት ለሪከርድ ይሆናል በሚል ንፋሱ ከሱ ጋር የሚያገናኛቸው ነገር እንደቆረጠውና ነገር ግን እሱ እንደተረፈ ቢሆንም ግን ለዚህ ምክንያት ደግሞ ጓደኞቹን እንደማይወቅስ ይናገራል። ምክንያቱም እሱ ሞቶ ይሆናል የሚለውን ሀሳብ እንዲያረጋግጡ የሚያስችል ብዙ ነገሮች ተፈጥረዋል ናሳም ለሌላ ተልኮ ወደ ማርስ ሰዎችን ለመላክ አራት አመት ያህል እንደሚፈጅበት ይረዳል ስለዚህም ደግሞ ለመቆየት ያለው ምግብ ያልቅበታል። ቡድኖቹ ሚዘውት ሳይሄዱ የተረፉት እቃዎችን ካለ በሚል መፈለግ ይጀምራል በመጨረሻም የራሱን እቃዎች ሰበስባል ወደ ስቱር ክፍል ውስጥም በመግባት ሊያቆዩ ይችላሉ ያላቸውን ምግቦች በሙሉ አንድ ላይ በማድረግ ይመዘግባቸዋል እናም ያሉትም ምግቦች ሊያቆዩት የሚችሉት ከአንድ አመት በታች መሆኑን ይገነዘባል ስለዚህ ለሶስት አመት ያህል ሊመገቡ የሚችላቸውን ምግቦች በራሱ ማዘጋጀት ይኖርበታል እንደ ድል ሆኖ ማርክ ከአንዱ መሳቢያ ውስጥ ተቀምጦ የነበረን ድንችን ያገኛል ስለዚህም እነሱን ተክሎ ለማሳደግም ከራሱ ጋር ማነጋገር ይጀምራል የሱላር ፓናሎቹንም ካነጻ በኋላ ለስራው እንዲረዳው በሚል አፈሩን ወደ ቤዝ ውስጥ ያስገባል ማዳበሪያውን በራሱ እጅ በመቀመምና ከድንቹ ስርም በማድረግ ድንቾቹን በየቦታቸው ላይ ተክላል ነገር ግን ድንቹን ለማጠጣት የሚሆን በቂ ውሃ እንደሌለው ይረዳል ስለዚህም ተጨማሪ ውሃ ሊፈጥርበት የሚችለውን መንገድ ማሰብ ይጀምራል በትንሽ የኬሚካል እሳትም ውሃ ሊፈጥር የሚችልን ማሽን ይሰራል ከትንሽ ቀናትም በኋላ ቤዙን የሸፈነበት ላስቲክ በሙሉ በውሃ ረጥቦ ያገኘዋል ድንቾቹም እንደዛው ማደግ ጀምረዋል ወደ ምድር ስንመለስ ደግሞ ስለ ማርክ አንድ የቀብር ስነ ስርዓትን ያዘጋጃል ቪንሴንትም ለናሳ አለቃ ከማርክ ጋር የቀሩ እቃዎችን ወደ ማርስ በመሄድ መሰብሰብ እንዳለባቸው ሀሳብ ያቀርባል ዳይሬክተሩ ግን የሚያደርጉት ነገር በሙሉ በቪዲዮ ተቀርጾ ላለም የሚወጣ ሲሆን እናም የማርክ ማስክሬን በቪዲዮ ላይ እንዲገባ አልፈልግም ሲል ይናገራል ቪንሴንትም ማርስ ላይ የማርክ ሰውነት የሚፈራረስ እንዳልሆነ ይናገራል ስለዚህም የማርክን ሰውነት ለቤተሰቦቹ ለመመለስ በሚል ሀሳብ በድጋሚ መሄድ እንዳለባቸው ይናገራል የሳተላይት ሱፐርቫይዘሯ ሚንዲ ወደ ማርክ ቦታ የሚመራትን አንድ መልእክትን ታገኛለች ይህም በቤዙ ብዙ እንቅስቃሴዎችን እንዳለ በሳተላይቱ እንድታይ ያደርጋታል ለዳይሬክተሩም በድንገተኛ መልኩ በመደወል እየተፈጠረ ያለውን ነገር ትነግራቸውና ማርክም በህይወት እንዳለ ሁለቱ ማወቅ ችለዋል በ24 ሰዓትም ይህንን ቪዲዮ መልቀቅ ስላለባቸው ለህዝቡ ምን ስንል እንናገራለን በማለት መፍራት ይጀምራሉ ካውስትራንንቶቹም መሀል አንዱን በህይወት ትተው በመሄዳቸው ጫና ይፈጠርብናል በማለት ነበር የፈሩት በቀጣዩ ቀን ግን ስብሰባውን በማድረግ የጠፋውን አጋራቸውን ለመመለስ የቻሉትን በሙሉ እንደሚሞክሩ ለህዝቡ ቃል ይገባሉ ማርስ ላይ ማርክ ስለ ቤዙ ያለውን ካርታ በሙሉ ብቻ ያጠናል ወደ ቀጣዩ የማርስ ተልኮ ወደሚደረግበትም ቦታ በቅርቡ መድረስ እንዳለበት ያስባል ነገር ግን ርዝመቱ አጠቃላይ 3200 ኪሎ ሜትር ነው ነገር ግን መጓጓዣው ቻርጅ ተደርጎ መንቀሳቀስ የሚችለው 36 ኪሎ ብቻ ነው በተጨማሪም አሁን ካለበት ቤዝም ወደዛኛው ለመሄድ 54 ያህል ተከታታይ ቀናት ያስፈልጉታል በድጋሚ ቻርጅም ሳያደርገው ተጨማሪ ርቀቶችን እንዲሄድ በሚል መኪናው ላይ አንዳንድ ለውጦችን ያደርጋል የባትሪውንም ህይወት በጥፉ ለመጨመር ችሏል ነገር ግን ያንን ለማድረግ ደግሞ መኪናው ውስጥ ያለውን ሙቀት ማጥፋት ነበረበት ይህም ደግሞ ላይ በጣም ቅዝቃዜ እንዲፈጠርና መቋቋም እንዳይችለውም ያደርጋል ያለ ሙቀትም መንቀሳቀስ ስለማይችል መኪናውን በሙቀት ሊያቆየው የሚችል መሳሪያ ደግሞ ያገኛል ናሳ በሌላኛው ስብሰባው ላይ የማርከን እንቅስቃሴዎች እንደተመለከተና በመጨረሻ ቀጣይ ለሚያደርጉት ጉዞ እንዲወስዱት እየተዘጋጀ መሆኑን ለህዝቡ ያሳውቃል ነገር ግን ወደዛ የሚመለሱበትን ጊዜ ማሳጠር እንዳለባቸውና ይህም ደግሞ የሚሆነው ከአራት ዓመት ወደ ዘጠኝ ወር በመቀነስ እንደሆነ ያወራሉ የማርክን ቡድኖች ግን ማርክ በህይወት እንዳለ ለማሳወቅና ያም ደግሞ እየሰሩ ያሉትን ስራ ሊያበላሽባቸው እንደሚችል ያምናሉ ማርክ የተከላቸው ድንቾች በመጨረሻ 400 ፍሬዎችን ማፍራት ችለዋል። ትናንሾቹንም እዛው ደግሞ ከተከለ በኋላ ትላልቆቹን ግን ይሰበስባል ከአመታት በፊትም የጠፋውን የናሳ ነቃን ያገኛል ስለዚህም ከናሳ ጋር በሱ መሳሪያ ለመገናኘት ይሞክራል ቢሆንም ናሳ ግን ምድር ላይ ሆኖ እሱን መቆጣጠር የሚችለው ካሜራውን በማዞር ብቻ ነበረ። ማርክም እሱን በመጠቀም ሊነግራቸው የሚፈልገውን ነገር በሙሉ ይናገራል ናሳን በፓስፋይንደሩ እንዴት በድጋሚ ከናሳ ጋር መገናኘት እንደሚችልም እና ኮዱንም እንዴት ማስገባት እንዳለበት ይነግሩታል እሱንም የማዳን ተልእኮ እንዳላቸውም ሲነግሩት ማርክ በዛ ደስተኛ ይሆናል እሱም በህይወት እንዳለ ሲረዱ ጓደኞቹ ምን እንዳሉ ማወቅ እንደሚፈልግ ይናገራል ቪንሴንት ግን ቡድኖቹ እስካሁን ድረስ የእሱን መገኘት እንዳላወቁ ይናገራል ማርክም ናሳ እስካሁን ድረስ ጓደኞቹን በጭለማ ውስጥና ባለማወቅ ውስጥ በመክተቱ ይናደዳል በዚህም ምክንያት ለቡድኖቹ መናገር እንዳለባቸው ይሰማቸዋል በመጨረሻም ለማርክ ቡድኖች መልእክቱ ይላክና በህይወት እንዳለና እሱንም ለማትረፍ ናሳ እየሰራ መሆኑን ይሰማሉ ማርክም የዘራቸውን ድንቾች በሙሉ ካሳየ በኋላ ይህም ሊያቆየው የሚችለው ናሳ ተመልሶ መጥቶ እሱን እስኪያተርፈው ብቻ እንደሆነ ይናገራል ይህም ግን የሚሆነው መጥፎ ነገር ካልተከሰተ ብቻ ነበረ ማርክም በሌሊት ስራ ላይ ያለ የመግቢያ በሩ ባልታወቀ ምክንያት ይፈነዳል ይህም ደግሞ በጭንቅላቱ ላይ ያደረገው ሄልሜት እንዲሰነጠቅ ያደርገዋል ወዲያውኑም ኦክስጅኑን እንዳይጨርስ በሚል በያዘው ፕላስተር ሙሉ ለሙሉ ይሸፍነዋል የአየሩ ሁኔታ የፈጠረውን ፍንዳታ እያሳደጋቸው በነበሩት አትክልቶች ላይ የፈጠረው ነገር ይመለከታል አትክልቶችን ውሃ ለማጠጣት የሚጠቀምበት ማሽንን ጨምሮና ሙሉ አትክልቶቹም አንድ ላይ ወድመዋል ማርክም ለናሳ የደረሰበትን አደጋ ከነገራቸው በኋላ እሱ ጋር የመሄድን ፍጥነት ካልጨመሩት በስተቀር በህይወት ማግኘት እንደማይችሉ ይነጋገራሉ የማርክ ቡድኖች በመጨረሻ እሱን እንዲያገኙትና እንዲያዋሩት ፍቃድ ይሰጣቸዋል ማርክም ድንቾቹን ለማሳደግ የሚጠቀምበትን ቤዝ በመጨረሻ ሁሉንም ላስቲኮች በማውጣት ያጸደዋል የፈነዳውንም በር ላስቲክና ፕላስተሩን በመጠቀም ይሸፍነዋል የናሳ ዳይሬክተርም ከአጋሮቹ ጋር በመሆን ማርክ ትክክል ለማዳን ያላቸውን ተልኮ እንዴት ማፍጠን እንደሚችሉ አንድ ላይ ይወያያሉ ለዛም አስበው የሰረሩት መንኩራኩር በመጨረሻ ግን ልክ እንደተነሳ ይፈነዳል ይህም ሁሉንም ያበሳጫቸዋል የቻይና ስፔስ ካምፓኒም ናሳ ስላመጠቀው መንኩራኩር ስለደረሰበት አደጋ ከሰሙ በኋላ የራሳቸውንም የእርዳታ እጅ ይዘረጋሉ ፊዚስት በሆነው በሪች እርዳታ ናሳ ማርክን በአጭር ጊዜ ለማዳን የሚያስችላቸውን አንድ ቅድን ይነድፋሉ የማርክ ጓደኞች ያሉበትን መንኩራኩር በማርስ በኩል እንዲያልፍና ማርክም ደግሞ ባለው መንኩራኩር ወደ ላይ እንዲነሳና ከነሱ ጋርም ተያይዞ እንዲመጣ ነበረ ሙከራው የተሳካ ሊሆን የሚችል ቢመስልም ቢሆንም ግን ያንን ለማድረግ 500 ያክል ቀናትን ይፈጁበታል የናሳ ዳይሬክተር ማርክን ለማዳን ሲባል ሁሉንም የናሳን ሰራተኞችና መንኩራኩሩን አደጋ ውስጥ መክተት አይገባም ሲል ይናገራል ቢሆንም እሱን ይቃረን የነበረው አጋሩ ግን ሀሳቡ ልክ እንዳልሆነ በመናገር ለማርክ ቡድንም ተሰባስቦ የደረሱበትን ውሳኔ ነግራቸዋል የማርክ ቡድኖችም አንድ ላይ በመሆን በስፔስ ላይ ተጨማሪ 500 ቀናትን ማሳለፍ እንደሚገባቸው አብረው ይወያያሉ ቢሆንም ማድረግ ያለባቸው ያንን እንደሆነ ግን ይስማማሉ ሁሉም የቡድኑ አባላትም ካሰቡት በተጨማሪ ያክል ጊዜ በስፔስ ላይ እንደሚቆዩ ለቤተሰቦቻቸው በሙሉ ያሳውቃሉ። ዳይሬክተሩም ያደረጉት ስብሰባ መረጃው መውጣቱን ሲገነዘብ ሰውየውን ያንን መረጃ ለምን እንዳውጣ ተይቋል። ይህንን እቅር ለማሳካት ማርክም ለሱ መሳሪያ የሚሆኑትን እቃዎች በሙሉ መሰብሰብ ነበረበት እነሱም ደግሞ ሙቀት መስጫና ኦክሲጅናን የመሳሰሉ ነበሩ። በሌላ በኩል የማርክ ጓደኞችም የመሬትን ስበት ልክ እንደ መሳሪያ በመጠቀም ወደ ማርክ የሚያደርጉትን ጉዞ ይጀምራሉ። ከሰባት ወር በኋላም ማርክ ጓደኞቹን ለመገናኘት ሌሎቹን መሰብሰብ ይጀምራል እያንዳንዱንም እቃን ከሰበሰበ በኋላ በመኪናው ላይ ያስቀምጣቸዋል የሶላር ፓናሉን አንድ ላይ በመውሰድ ወደ ቤዙ ሳይመለስ እዛው ባለበት መኪናው ቻርጅ እንዲያደርግ ያስችለዋል የናሳ ቡድንም የማርክ መንኮራኩር በፈጣኑ መሄድ ስላለበት አላስፈላጊ የሆኑ እቃዎችንና ለብዙ ሰው ተብሌት የተሰራውን ወንበሮች በሙሉ እንዲያወጣና እንዲጥላች ያደርጋሉ ማርክም እንዳሉት ለስድስት ሰው ይበቃ የነበረውን እቃ በሙሉ እንዳላስፈላጊነቱ ያወጣል ለአንድ ሰውም ብቻ የሚያስፈልገውን እቃ ያስቀምጣል የመንኮራኩሩንም የሌኛውን ክፍል እንዲያውልቀውና በጨርቅ መሸፈንን ክብደቱንም መቀነ ማነስ እንደሚችል ስለተነገሩ ያንን ያደርጋል እነሱም ከላይ ሆነው የእሱን መንኮራኩር ስለሚያዙት የመንኮራኩሩ መቆጣጠሪዎች በሙሉም ያወጣቸዋል ማርክም በመጨረሻ ደውስ በመግባት ያደገውን ጺሙንና የተለያዩ ተበላሽተውበት የነበሩ ነገሮችን ያስተካክላል ሁሉንም አስተካክሎ የስፔስ ልብሱንም ከለበሰ በኋላ ከቡድኖቹ የሚመጣብለትን መልእክት ይጠብቃል እነሱም በመንኮራኩሩ ኃይል ምክንያት ራሱንም ሊስት ስለሚችል በዛ እንዳይደነግጥ ቀድሞ ያሳውቁታል የማርክ መንኮራኩሩም ከተነሳ በኋላ ሸፍኖት የነበረውን ጨርቅ ይገነጠላል ማርክም ራሱን ይስትና ለቡድ ቡርኖቹ ደና መሆኑን መናገር ራሱ ያቀተዋል ሲነቁም ግን ቡርኖቹ የራሳቸውን መንኩራኩር ወደ እሱ ማቅረብ እንዳልቻሉና ሌላ መንገድ እንደሚፈልጉ በመናገር ኮማንደሯም የነሱን ፍጥነት ከእሱ ጋር ለማቀራረብ ነው ደሱም ለመጠጋት ስትል ፈንጂዎቹን በሩ ላይ እንዲገጠሙና በሩም እንዲፈነዳ ታደርጋለች ያንንም ቢያደርጉም ነገር ግን ወደ ማርክ ለመጠጋት ግን አልቻሉም ኮማንደሯም የስፔስ ልብሷን ከለበሰች በኋላ ራሷን በገመድ በማሰር ወደ ማርክ ለመሄድ ትሞክራለች እንዳለመታደል ሆኖ ግን ገመዱ አጭር ስለነበረ እሱ ጋር የሚያደርሳት አልነበረም ስለዚህ ማርክ ልብሱን የአየር ግፊቱን በመጠቀም ወደ ኮማንደሩ ያመራል እሷም ትይዘውና በመጨረሻ አንድ ላይ በመሆን ወደ መንኩራኩራቸው ይገባሉ ከተቀሩት ቡድኖችም ጋር ከተገናኙ በኋላ ለናሳ ማርክን እንዳገኙት ያሳውቋቸዋል ከአመታት በኋላ ወደ ምድር ስንመለስ ማርክ የናሳን ጀማሪ ተማሪዎች ከዚህ በፊት ያጋጠመውን ነገር በማስታወስ እያስተማራቸው ይገኛል አዲሱ መንኩራኩርም ሲመነጠቅ ቡድኖቹ ከቤተሰቦቻቸው ጋር አንድ ላይ በመሆን ያንን በደስታ ይመለከታሉ እዚ ጋም ፊልም ያበቃል ይህን ይመስል ነበር ላይክ ና ሰብስክራይብ ማድረጋችን እንዳትረሱ በሌላ ቪዲዮ እስክንገ Ganhe endereço, tchau!